ሮቃ ደስ የሚል ሲቃ ደግሞም ሳቅ ፍንደቃ መለያው ነው። ጥር 1 2011 በምሳ ሰዓት ወደ ድሬው ሮቃ ሲሄድ ሮቃ በዚህ ሙዚቃ ተቀበለኝ። የድሬ ልጅ ነቼ ከዚህ ራስለው በትራስንቱ ላውራው። የድሬዋን ልጅ ቅድስትን አገኘኋት። ድሬንም እንዲህ አስጎበኘችኝ። ወደ ግራ በኩል ያለው ከዚራ ይባላል። እዚህ ጋር ደቻቶ አለ፣ ቀፊራ አለ፣ ሳቢያን አለ፣ ገንደቆሬ አለ ማለት ነው። ገንደቆሬ ላይ አረፍ ብዬ ከዚራም ደቻቱም ቀፊራም ሳቢያም እየተዘዋወርኩ ድሬን ከግር እስከ ራሷ አየኋት። አቦትም መቻለች። ይህች ድሬዳዋ መገኛዋ በአዲስ አበባ 22 ማዞሪያ አካባቢ ሲሆን ሰዎች ሰብሰብ እያሉ በሳቅ በጨዋታ የድሬን ምግብ የሚያጣጥሙባት ናት። የድሬዳዋ ሕይወት መታያ የሆነችው ሮቃ የተሰኘችው ቤት ስሟን ያገኘችው ባለቤቷ ቅድስት በእርግዝናዋ ጊዜ ሮቃ አምሯት ስለነበር እንደሆነ ነገረችኝ። እርጉዝ ሆኜ ሮቃ በጣም አምሮኝ ነበረ እና በስንት ጩኸት ነው በሚኒባስ መጥቶልኝ የበላሁት እና ሮቃውም የሚናፍቃል። እኔም ልጄም ተቃጥለን ነው የወለድኩት። በጣም ያቃጥላልና ሮቃ አቃጣዩ የድሬ ፍሬ ደስ የሚል ሲቃ ያለው እንደሆነ ያዋራኋቸው ነግረውኛል። ከአንዱ የቤቱ ደንበኛ ጋር ስለ ሮቃ ያወራ ነው ይህንን ነው። የሚመጠጥ ነው ተክል ነው ሮቃ። ምላስ ድድህን ምናምን እንደዚህ ላንቃህንም የመላላጥ ነገር አለው። ለሆድ ደግሞ በጣም ቆንጆ ነው። በጣም ቆንጆ ነው ለሆድ። ተበጥብጦ የሚጠጣል በጁስ መልክ። እንዲሁም ራሱ ቀንጥሰህ ትመጠዋለህ ራሱን። ሮቃ በልተህ እንደው ማምከኛው ማቀዝቀዣው ምንድን ነው? እንደዛ ሲያቃጥል ሳቅ ጨዋታ ነው። ደስ የሚል ማቃጠል ነው ያለው እንጂ የሚረብሽ አይነት ማቃጠል የለውም። ስለዚህ ሮቃ ደስ የሚል ሲቃ ልንለው እንችላል። ደስ የሚል ሲቃ እውነት ነው። ጥሩ ገልጸዋል። ደስ የሚል ሲቃ ነው። በዚህች አዲስ አበባዋ ድሬ ከፍቅር ውጪ ጥላቻ አይታሰብም። በቤቷ ሳቅና ጨዋታ ብቻ ነው ተብያለው። ድሬዳዋ ላይ መጀመሪያ የሚቀድመው ኢትዮጵያዊነት ነው። ከኢትዮጵያዊነት በኋላ በፍቅር ተስማምቶ መኖር ነው። ሰው መሆን በቂ ነው። ድሬዳዋ ላይ ተስማምቶ ተዋዶ ለመኖር የፍቅር ሀገር ነች። ትንሿ ድሬዳዋ መታለች። ስለዚህ ምግቡ የናፈቃችሁ፣ ሳቅ የናፈቃችሁ፣ መጫወት ስፈልጉ የጋብዛችኋለሁ። ጭንቅ የለም። ሌላ ጭንቅ በር ላይ ጥለን ነው የምንገባው። እዚህ መሳቅ፣ መጫወት፣ መደሰት ነው። ሮቃ እየበላን፣ ሹሞ እየበላን፣ ፈጢራ እየበላን በቃ መደሰት ነው ማለት ነው። እዚህ ፍቅር ማለት እንግዲህ መትረፍረፍ ማለት ነው። ራሱ አንዱ ኮንሰፕቱ አሁን እዚህ ነገሮቹ ላይ የተትረፈረፉ ናቸው። ለብዙዎች ይበቃሉ። ሌላው ደግሞ ብዙዎች ናቸው አንድ ላይ የሚበሉት። በአንድ ሳህን በጣም ብዙ ሰዎች ናቸው የሚበሉት። የሮቃ ቤት ደንበኞች ቤቱን እንዲህ ይገልጹታል። ፈጢራ፣ ሽሞ፣ እነዚህን ምግቦች ነው በብዛት የምጠቀመው። ድሬዳዋ ላይ ያለው ነገር በአብዛኛው ማለት ይቻላል ወደዚህ ቤት መጥቷል። ሳቅ ጨዋታው በደንብ ወደዚህ ቤት መጥቷል እና እዚህም የምታየው ነገር ልክ የድሬዳዋዊ ነገርን ነው። እዚህ በዛ መልኩ ነው ያለው። እዚህ ሳቅ ጨዋታ ነው ያለው። በቃ ፈጢራ በጣም ደስ ይለኛል። ፈጢራ በጣም ደስ ይለኛል። ሽሞም አሪፍ ናቸው። ያው ድሬዳዋ ሞር እርስ በርስ የመተሳሰብ ነገር የመዋደድ ነገሩ በጣም ከፍተኛ ነው እና እዚህ ቤት ውስጥም ያ ነገር ይንጸባረቃል። ያው የድሬዳዋ መንፈስ በሚንጸባረቅበት በሮቃ ከድሬ ምግብ ውጪ ብትፈልጉ አታገኙም። ወደ ማዕድ ቤቱ ገባው። ሼፉን አገኘሁት። እስኪ ምግቦችህን ከናሰራራቸው አስተዋውቀኝ አልኩት። ሮቃ ማለት የድሬዳዋ ምግብ ነው። እንደ ቴምር ናት። ከዛ ሁሉ ደግሞ ፍሬው ይወጣና ይዘፈዘፋል በሙቅ ውሃ። ከዛም በኋላ የምንጠቀመው በድንች ሰላጣና ሽሞ በድንች አለ። ሽሞ ማለት የድሬዳዋ ምግብ ናት። እንደ አዳንጎሬ ነገር ናት፣ ግን በባህል የሚጠሩት እንደ ሽሞ ብለው ነው። በመክሰስ ሰዓት፣ በቁርስ ሰዓት ነው የሚበላው። አንደኛው ፈጢራ ነው። ፈጢራው የሚሰራው ምለዋ ይባላል። ደቂቃ ዱቄት የሚባል ነው። ይቦካል። ጨው ትንሽ አርጋው ክተኸው በመጀመሪያው ቂጣው አሳስተ ተጋግረዋለ። ከጋገርከው በኋላ ደግሞ በሶስት እንቁላል ነው አንድ ፈጢራ ለአንድ ሰው የሚቀርበው ማለት ነው። ዋጋው 45 ብር ነው። ሁለተኛ ደግሞ ሽሞ ትባላለች። ሽሞ እንዴት ነው የተሰራው? ሽሞ ያው በመጀመሪያ ይታጠባል፣ እንዳዳንጎሬነት ይበስላል። ከበሰለ በኋላ የሰውን ፍላጎት እንጠይቀዋለን። ሽሞ ብቻ ካሉን ሽሞ ብቻ እንሰጣቸዋለን። ማባያው ደግሞ ሽክኝ ያለ ፊት ያልከው ሮቃው ይፈጭና እንደ ቴምር ጭማቂ ናት። ጠብ ታደርግና ትበላዋለን። በሚጥሚጣ ይለወሳል፣ በጨው በአታክልት ነገር ይቀላቀላል። እንደ ፍላጎቱ ነው። ይሄ ዋጋው ደግሞ በ25 ብር ነው። ምለዋ ደግሞ የምትባለው 35 ብር ናት። በማር ነው አላዋ የሚሰራው። ስባህር ውስጥ ይገባበታል። ማር አለው፣ ቀረፍ አለው፣ ሎዝ አለው። በእንደዚህ አይነት ነገሮች ናቸው የሚገቡ። ከኬክ ደግሞ ሉፒን ፓውደር አለው፣ በሱ ላይ ትመታዋለ። አላዋ ነው ይሄ። አላዋ ዋጋ ደግሞ አንዱ 40 ብር ነው የሚሸጠው ማለት። ያኛው ደግሞ ሙሸበክ ትባላለች። እኔም በሮቃ ከድሬ ልጆች ጋር በሳቅ በፍንደቃ ቆይቼ ሙሸበቅ ሮቃይን ፈጢራ ሹሞዬን በልቼ ስወጣ በባለቤቷ አበው ሰላም ያግባህ ተብዬ ተሸኘው።